ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች ዛሬ በዚህ ቪዲዮ ደግሞ ልዩ አገላለጾችን በእንግሊዘኛ እናያለን። ስፔሻል ኤክስፕሬሽንስ ኢን እንግሊሽ ስክሪኑ ላይ እንደምትመለከቱት እንዲሁም ደግሞ በጣም አስፈላጊ የሆኑ ኤክስፕሬሽኖችን ወይም አገላለጾችን በዚህ ቪዲዮ ታገኛላችሁ። እስከ መጨረሻው ተከታተሉኝ። ልዩ አገላለጾች በእንግሊዘኛ as pretty as a picture በጣም ቆንጆ ወይም ውብ ወይም ሲ የመሰለች ለማለት as pretty as a picture ማለት እንችላለን። she is as pretty as a picture ካልኩ በጣም ቆንጆ ናት ለማለት ነው። look like a bag of bass በጣም አስቀያሚ ለማለት look like a bag of bass she looks like a bag of bass በጣም አስቀያሚ ናት ለማለት she looks like a bag of bass look like a bag of bass በጣም አስቀያሚ a pea in the sky ላም አለኝ በሰማይ ላይ ማለት a pea in the sky ማለት ላም አለኝ በሰማይ feel a fish out of water በጣም ግራ መጋባት feel a fish out of water I feel a fish out of water ካልኩት በጣም ግራ ተጋባው ለማለት ነው። በጣም ግራ መጋባት womanish ሴታ ሴት ማለት womanish ነው በእንግሊዘኛ። his brother is womanish ካልኩ ወንድሙ ሴታ ሴት ለማለት ፈልጌ ነው። womanish ሴታ ሴት ladies man የሴት ጓደኛ የሚያበዛ ወይም ሴት አሁን ladies man ይባላል በእንግሊዘኛ። his ladies man ካልኩት የሴት ጓደኛ ያበዛል ወይም ሴት አውል ነው እያልኩ ነው። ladies man የሴት ጓደኛ የሚያበዛ golden opportunity በጣም ጥሩ አጋጣሚ በእንግሊዘኛ golden opportunity ይባላል። a bag of bones እጅግ በጣም ቀጭን የሆነውን ሰው a bag of bones ማለት ትችላላችሁ። ለምሳሌ if you don't eat more you will be a bag of bone ካልኩ በንብ ማትበላ ከሆነ በጣም ቀጭን ትሆናለህ ለማለት ፈልጌ ነው። አሁኑኑ ማለት በእንግሊዘኛ right away ማለት ትችላላችሁ። right now ማለት ትችላላችሁ። ለምሳሌ I need my money right now ካልኩ ገንዘብን አሁን ፈልጋለሁ ያልኩ ነው። አይፉል ማለት አይን የሚማርክ ደስ የሚል ነገር ማለት ነው። she is quite an ayful ካልኩት በጣም ትማርካለች ወይም ደስ ትላለች ለማለት ፈልጌ ነው። bygone is gone ያለፈው አልፏል፣ የፈሰሰው ውሃ አይታፈስም ለማለት bygone is gone መጠቀም እንችላለን። don't worry anymore bygone is gone ካልኩ ያለፈው አልፏል ለማለት ፈልጌ ነው። as proud as a peacock በጣም ኩሩ ወይም ጂኒን መሆን በእንግሊዘኛ as proud as a peacockን መጠቀም እንችላለን። he is as proud as peacock ካልኩ በጣም ኩሩ ነው ለማለት ፈልጌ ነው። ክብራም ቤተሰቦች ይህንን ቪዲዮ ከወደዱት ላይክ ያድርጉ። ይህ ቻናል እንግሊዘኛ ለጀማሪዎች የተሰኘ ሲሆን በዚህ ቪዲዮ ብዙ ጠቃሚ ነገሮችን ታገኛላችሁ። በተለይ አዲስ ከሆናችሁ እንግሊዘኛ ንግግሮችን ከነትርጉማቸው በቀላሉ በዚህ ቻናል ትማራላችሁ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ።